ሰላም የማኪቲዩብ ተከታታዮች እንደምን አላችሁ? እኔ በጣም ደህና ነኝ። እንኳን ለአብይ ጾም በሰላም አደረሳችሁ። ለኦርቶዶክስ እምነት ተከታዮች በሙሉ እንኳን አደረሳችሁ ለማለት ፈልጋለሁኝ። እናም ደግሞ ጾሙን አስመልክቶ እንኳን አደረሳችሁ ለማለትም ጭምር በቱርክ ኢስታንቡል ሁለት የኦርቶዶክስ ቤተክርስቲያኖችን ጎብኝቻለሁኝ። እነሱን ለማሳየት ያክል ነው ይሄንን ቪዲዮ የሰራሁላችሁ። አይሆን ተወዱታላችሁ ብዬ አስባለሁኝ። አብራችሁኝ ቆዩ። እንግዲህ ተከታተሉት ቪዲዮውንም። መልካም የጾም ጊዜ እንዲሆንላችሁ እመኛለሁ። አመሰግናለሁ።